አቶ ማረጉ በተባለው ተጠርጣሪ ላይ የግድያ ሙከራ አድርጎ ማረሚያ ቤት ያለ አንድ ግለሰብ እንዳለ አረጋግጫለሁ። አቶ ማረጉ የት ነው የምታገኘው? አቶ ማረጉ ደግሞ ማን ነው? ምን አይነት ምላጭ ሴት እንደሆንሽ እኔ እንጂ ባልሽ አውቅ። ክርስቶስ እንኳን 99 በጎችን ትቶ አይደል አንዷን ፍለጋ የወጣው? አለቃዬ ስለአቶ ማረጉ መታቂው ሚስጥር እንዳጣራሱኝ። እኔ የማቀው ሚስጥር እናንተ ከያዛችሁት ስራ ጋር አይገናኝም። እኔ በበኩሌ አባዬ እንደዚህ አይነት ነገር አያደርግም የሚል ሐሳብ የለኝም። ምን? እኔ ምንም የሰጠው ነገር የለም። አላቀም አታቀኝ። የልጅ ሐዘን በውሃ ይረግባል እንዴ? ይረግባል ወይ? ምንድነው? የስራ መልቀቂያ ነው። ቀድመውናል። ወይዘሮ አመልማል ወደ አሜሪካ ሀገር ሄዳለች። እኔንም ስርጉት ምንም አላቀም ብላ ከዳኛለች። ምንድነው? የስራ መልቀቂያ ነው። ምናልባት እኔ ለዚህ ስራ ብቁ አይደለሁም ማለት ነው። ስለዚህ በፍቃዴ ስራ ይለቀቃል። በቃ አንተንም ተስፋ አስቆረጡህ? ኤልያስ አንተ ስራ አቆምክ ማለት ፍላጎታቸውን አሳካ ማለት ነው። እነዚህ ሰዎች ሚስቴን የገደሉ ሰዎች ናቸው። ሚስቴን ግን አሁንም ተስፋ አልቆርጥም። ትንፋሽን ካልቆረጧት በስተቀር እስከ መጨረሻው ፋለማቸዋለሁ ካንተ ጋር። ምናልባት አንተ በፍላጎትህ ከስራዬ ለቃለሁ ብለህ አስበህ ይሆናል፣ ግን እኔ አልፈቅድልህም። የሚስቴን ገዳዮች ፍርድ ቤት ሳላቆም ጥለኸኝ ከሄድክ ኤልያስ አንተም እንደሌሎች ከሃዲ ነህ። ዳኝ ስለጨነቀኝ እኮ ነው። የቱ ጋር እንደሆነ ባላቅም የእኔ ስህተት እንዳለበት ይሰማኛል። ምናልባት ብቃቱ ስለሌለኝ። ኤልያስ የእነዚህ ሰዎች ፍላጎት እኛን ተስፋ ማስቆረጥ ነው። ምናልባት ተሳስተ ሊሆን ይችላል፣ ግን ከስተት ተምረህ ልትጀግን ነው እንጂ የሚገባህ ልትፍረከረክ አይገባም። ኤልያስ ጠንካራ ከምላቸው ጋዜጠኞች ውስጥ አንዱ አንተ ነህ። እነዚህ ሰዎች እጅ ወደ ላይ ስላሉ ብቻ በቀላሉ እጅ ልትሰጥ አይገባም።
ተዳኝ ምስክሮቹ በሙሉ ኮክደውናል ይገባኛል መረጃዎቹን የሰበሰብነውኛ ሰዎችን ብቻ ተማምነን አይደለም በቂ ማስረጃ ሊሆኑ የሚችሉ ሰነዶች በእጃችን ውስጥ አሉ ይሄን ደግሞ ያደረከው አንተ ነህ አንተ ኤልያስ ኤልያስ ብቁ ጋዜጠኛ ነህ ነው ወይስ ልትለቅ ያሰብክበት ሌላ ምክንያት አለ ይልኝ በቃ ስራን ቀጥል በተቻለ መጠን ስራዎችን በጥንቃቄ አከናውናቸው አይዞን የሰነዘሩብንን ዱላ መመከት የሚችል ጉልበት እንዳለን እናሳያቸዋለን ሳጅን ጋዜጠኞች የሰጡን መረጃ ከጥርጣሬ ዘለል አይመስለኝም ምክንያቱም ተጠርጣሪዎቹን ሊያስከስስ የሚችል የረባና በቂ ማስረጃ የላቸው ምናልባት መጽሔት የተባለችውን ጻፊ መጥፋት ተከትሎ አቶ ማህረጉ ተጠያቂ ሊሆን የሚችልበት ክፍተት አለ አቶ ማህረጉን በዚህ ክፍተት ክስ እንዲቀርብባቸውና በሌሎች በተጠረጠሩባቸው ጉዳዮች ፍርድ ቤቱ በሚሰጠን የፍተሻና የብርበራ መብት ማስረጃዎችን መሰብሰብ የምንችልበት መንገድ ያለ ይመስለኛል። ሰዎቹ አደገኛ መሆናቸው ጥርጥር የለውም። ሳጅ ስለ አራጣ በዳሮች ያሉን መረጃዎች በሙሉ ማወቅ ፈልጋለሁ። ሌላው ጋዜጠኞቹ አሉን የሚሏቸውን ማስረጃዎች በመሰብሰብ ምስክሮች ናቸው የሚሏቸውን ሰዎች በሙሉ በአስቸኳይ ማነጋገር አለብን። መጽሔት የተባለችውን ጋዜጠኛ ቤተሰቦች ጨምሮ ሌሎች ተጎጆችን በሙሉ በአስቸኳይ ማነጋገር አለብን። ኮማንደር ኤላስ የተባለው ጋዜጠኛ ዋና ተጠርጣሪው የሆኑት አቶ ማህረጉ የአለቃዬን የአቶ ዳኝን ባለቤት የገደሉት አለያም ያስገደሉት አቶ ማህረጉ ናቸው የሚል ጥርጣሬ አለ። ግን እስካሁን ድረስ ድርጊቱን እሳቸው ለመፈጸማቸው ምንም ማስረጃ ልናገኝ አልቻለም። ሳጅ ኤልያስን በደንብ አውቀዋለሁ። አቶ ዳኝንም እንደዛው። ሁለቱም ፍንጭ ሳያገኙ በጥርጣሬ ዝም ብለው የሚያወሩ ሰዎች አይደሉም። ስለዚህ አንተ ምርመራውን በደንብ ግፋበት። ጥሩ። ሌላው አቶ ማረጉ ላይ የግድያ ሙከራ በማድረግ ተከሶ ማረሚያ ቤት ይገኛል ያልኩህንም ታራሚ ዛሬ ብናናግረው ጥሩ ነው። ኮማንደር ምናልባት የተለየ ፍንጭ እናገኝ ይሆናል። አነጋግረዋል? ያን አነጋግርኩት እንኳን ልናነጋግረው እንደምንፈልግ ብቻ ነው። ታራሚው እስካሁን ድረስ በድርጊቱ አልተጸጸተም። ግን ደግሞ በማረሚያ ቤት ውስጥ በጣም መልካም ጸባይ ካላቸው ታራሚዎች ውስጥ አንዱ እሱ ነው። አሁንም እናነጋግረዋለን።
ታዴ ደና አይደለህም እንዴ? ምን ሆነሃል? ምንም አንድ ምረባ ነገር ሳላረግኩም ማየሽት መቅረብ ከብዶኝ ነው። ታዲያ አንተ ምን ማድረግ ነበረብህ? ምንም አለማድረግ እኮ ነው ችግሩ። አረግ በየቀኑ የማየንን ባማየት እየከበደ ነው። እሺውን ግባ ተኝተዋል። ታዲያ አንተ ኮሳቸውን ማበረታታት ነው ያለብህ። በምን ቃል ነው ማበረታታት? አረግ ተፋው እኮ ልጇን ምንም ቢሆን እናት ልጇ ጠፍቶ ለአንድ ቀንም ቢሆን ማደር ከብዳታል። ሐረግ ለተን ነው እንደኔ ክፉና ራስ ወዳድ ካልሆነች መስቀል ማንንም እናት ልጇን አታንቅፍ ልጅዳት አይገባም ነበር። እናንተ እኮ ያመማችሁ ትልቅ ጎረምሳ ጠፋብን ብላችሁ ነው። እኔ ክፉዋ እናት ተብዬ ግን ህፃኗ ልጅ ጠፍታብኝ ተኝቼ አድራለሁ። ሐረግ ምንድን ነው የምታወሪው? እማዬ እኮ ልጄ ሰው ሀገር ታሰረ ብላ ነው። እኔስ የኔዋ ምስኪን ሴት እንዳለች በምን አውቃለሁ? ነው የኔ እናትነት ከአንተ እናት ይለያል? ወይስ እናት 9 ወር እኔ 9 ቀን ያረገዝኩት? ንገረኛ የአንተ እናትነት ከኔ የሚለያቸው ምንድን ነው? ሐረግ እስኪ ተረጋጊ። ለምንድን ነው የተረሳ ነገር እያስታወስሽ ራስሽን የምትበጠብጪው? የተረሳ ለአንተ ነዋ የተረሳው፣ ለእኔ ግን ሁሌም አዲስ ነው። እውነትህን እኮ ነው ታዴ። የትኛዋ እናት ናት ልጇ ጠፍታባት የምተኛው? የትኛዋ እናት ናት ትዳሯን ላለመበጥበጥ የልጇን መጥፋት የምትረሳ? ልጄን መፈለግ አለብኝ። ሐረግ ኮማንደር ጸጋይ ቢሾ ይባላል። አቶ ማረጉ በተባለ ሰው ላይ የግድያ ሙከራ በማድረግ ወንጀል ተከሶ ጥፋተኛ በመባሉ ማረቢያ ቤት ያለ ሰው ነው።
አቶ ጸጋይ ፋይልን ያገለበጥኩ ነበር። አቶ ማረጉን ለምን ነበር ለመግደል የፈለከው? ቀርኖ የገደለኝማ እሱ ነው። እኔማ ሳትኩት። የሰባችሁ መንሻ ምን ነበር? ይቅርታ። ምንም ነገር ማውራት አልፈልግም። ምንም ላትፈይዱልኝ የተዳፈነ ጥላቻዬን አትቀስቅሱብኝ። ጸጋይ፣ ፋይልን ሳገላብጥ አቶ ማረጉ በአራጣ ምክንያት ቤት ንብረትን እንድታጣ በማድረጉ ምክንያት የግድያ ሙከራ እንዳደረግ ካውቃለሁ። ይህን ካወቅህ ታዲያ ለምን ትጠይቀኛለህ? ማረጎ የሚለውን ስም አንስተህ የመግደል ጥማቴ ለምን ትቀሰቀስብኛለህ? አሁን ምን እንደምፈልግ ታውቃለህ? ማረጉን ስጥ ጭጭጭ ማርክ። በመጀመሪያው ሙከራ ተሳስቼ ስቼዋለሁ። እመኔ፣ ሁለተኛው ላይ ግን አልስተው አነጣጠሬ ግንባሩ እፈረክሰዋለሁ። አቶ ጸጋይ፣ ማረሚያ ቤት ውስጥ የገባበትን ድርጊት በድጋሚ ለመፈጸም መዛት ወንጀል መሆኑን ታውቃለህ? ይህን ካወቃችሁ ከዚህ በኋላ ስለዛ አውሬ ሰው እንዳወራ አታደርጉኝ። ሕይወቴን ማንነቴን ስለነጠቀኝ ሰው አታንሱብኝ። አሁን ቢሆን እውነቱን ልንገራችሁ፣ ፊት ለፊት ካገኘሁት አንዴ ሳይሆን አስሬ እገለዋለሁ። ደጋግሜ እገለዋለሁ። ጸጋዬ፣ እዚህ ያስመጣን የአንተ አይነት በደል የደረሰባቸውን ሰዎች ለመታደግና አቶ ማረጉ ተገቢውን የህግ ቅጣት እንዲያገኝ እንድትተባበረን። ተገቢውን ቅጣት ከሞት ያነሰ ቅጣት አይገባውም። እሱን ደግሞ እናንተ ማድረጋችሁ ማረጉ ማረጌን የነጠቀኝ አውሬ ነው። ደስታዬን፣ ማንነቴን፣ ንብረቴን ያጨለመብኝ ህይወቴን ያጨለመ አውሬ ነው። ገና ሳገኛ ቡጭቅ ቡጭቅ ጭቅጭቅጭቅጭቅ ቡጭቅ አርጊው።
ኪሩቤል ልጃችንን ፈልጋል። ልጅን ፈልግ እኔ ለነ ነው ደውዬ ጠራው። አርብዬ ምንድን ነው ይሁንሽው? ስለ ልጃችን የሰማሽው አዲስ ነገር አለ? የለም። ለዚህ ነው እንፈልጋት የምል ትዳሪን ላለመበጥበጥ ራስ ወዳዶኝ ነበር። አሁን ግን እናት ለልጇ ምን መሆን እንዳለባት ገብቶኛል። ልጃችንን እንፈልጋት። አረግዬ ልጃችንን መፈለግ ያቆምኩ ይመስልሻል? የተቻለኝን አቅም ሁሉ እኮ እየሞከርኩ ነው ያለሁት። ግን እኮ ነገር ሁሉ ከባድ ያደረገው አትሊስት በአሁኑ ሰዓት ያለችበትን ሁኔታ እንኳ የሚያሳይ ፎቶግራፍ እንኳ እጃችን ላይ የለም። አሁን መንገድ ላይ እንኳ ብናገኛት እንኳ ልጃችንን አናቃትም። አናቃትም እኮ እኔ ያውቃታል። እኔ አውቃታለሁ። ልጄን ባያት አንጀቴ ውስጤ ነግረኛል። ኪሩ እኔ ልጄን አውቃታለሁ። ልጄን እንፈልጋት። ለልጄ ክፉ እንደሆንኩ የገባኝ ዛሬ ነው። በእውነት ኤልያስ ቤት በመዘረፉ በጣም ነው ያዘንኩት። በጣም ያም በዚህ ሰዓት። ኤልያስ ቡናውን እኮ እያቀዘቀዝከው ነው። ለካ ሰው ወዶ አይደለም የሚያምሩ። የምታውቂው ሰው አላውቀሽም ሲልሽ የለፋሽበት ነገር መና ሲቀርብሽ ያለው ስሜት ነው ለካ ብደት ማለት። የምታውቃቸው አላቀህም ብለው ሊሆን ይችላሉ። የለፋበት ነገር ግን መተው የለብህም። ኤልያስ አንተ ከመቼ ጀምሮ እንደዚህ ተስፋ መቁረጥ የጀመርከው? ጭራሽ ማላቅ ኤልያስ ይሆንክብኝ ነው? እኔ ማቀው ኤልያስ ሊያ ይሄንን ኤልያስ እኔ ማላቀው። አሁን እየሆነ ባለው ነገር ግን ተስፋ ከመቁረጥ ውጪ ሌላ ምንም አማራጭ የለኝም። እስኪ ንገሪኝ፣ በምን አይነት መንገድ ነው እነዚህን ሰዎች ለህግ ማቅረብ የሚቻለው? ከዚህ በፊት ወንጀለኞችን ለህግ አሳልፈ የምትሰጠው በየትኛው መንገድ ነበር? ከዚህ በፊት ሁላችንም ተባብረን ነበር የምንሰራው። አሁን ግን ያ የለም። ሊያ በራሴ ብቻ ሳይሆን በቤቴም ተስፋ እየቆረጥኩ ነው። አውቃለሁ ጭንቀት ምናምን እንደማትወጂ አውቃለሁ። ግን በቃ ከማበዴ በፊት ያለሽን የመጨረሻ አማራጭ አንቺ ነሽ። እኔ ሊያ፣ አቶ ማረጉና እናትሽ የቆየ ትውውቅ ብቻ ሳይሆን እናትሽ ስለ አቶ ማረጉ የሚያውቁት ሚስጥር አለ። ምን? ምን አይነት ሚስጥር? አላውቅም ብቻ የሆነ ትልቅ ሚስጥር እንደሆነ ገምታል። ሊያ አባትሽ የታሰሩት ንብረታቸው ሆን ተብሎ በአቶ ማረጉ ስለተቀየረ ነው። ይህንን ደግሞ እናትሽም ያውቃሉ። ግን አቶ ማረጉን አሳልፎ ለመስጠት ፈቃደኛ አይደለም።
ለምን? ቤት ይሄን ነገር ታቃለች? ለምን አልነገርችኝ? አባቴ ወንጀሉን ፈጽሟል ስላቸው ሁለቱም ዝም ነው ያሉኝ። ይለስ አባቴን አንድም ቀን ጠይቃለሁ። ለምን እንደሆነ ታውቃለህ? ወንጀሉን ፈጽሞታል ብዬ ስለማስ ያ እኔ ነኝ ነገርኩሽ። እናትሽ የሚያውቁትን ሚስጥር ቤት ይልታውጣጣቸው አልቻለች። ምናልባት አንቺ እንድትሞክሪ በማሰብ ላንተ ብዬ አይደለም ለራሴ ስል ዛሬው ነው ጠይቀው። ለማንኛውም በቅርቡ ጅማ ለመሄድ አስበው። ጅማ ደግሞ ምን አለ? ያ እሱ ለጊዜው ልነግርሽ አልችልም። ሜሪንም ለማንም እንዳትናገር ለቤቲም ቢሆን አንዲት ነገር ካለ ደውልልሽ። ጸጋይ አሁን እንዴት ነህ? ደህና ነኝ። እባካችሁ ቁስሌን አትነካኩብኝ። ራቁቴን ስላስቀረኝ ሰው ዳግም እንዳወራ አታድርጉኝ። ህይወቴን፣ ማንነቴን፣ ደስታዬን ያጨለመብኝ ሰው ግዴ የለም ጸጋይ፣ ሌላ ጊዜ ስትረጋጋ ተገናኝተ ማውራት እንችላለን። አሁን መሄድ ትችላለህ። እንዴት ዋላችሁ አይባልም? ምንድን ነው ሹ? አንቺን እኮ ነው ማናገርሽ። እማ አባዬ ለምን እንደታሰረ ማወቅ ፈልጋለሁ። አቶ ማረጉን የት ነው የምታውቂያቸው? አንቺንም ላከችሽ? ሂጅና በጥብጫት አለችሽ? ማንም አላከኝም እማ። ቆይ እንዴ ዝም አልሽ? እንዴት አስቻለሽ? አባዬን እዚህ ነገር ውስጥ የከተተውን ሰውዬ እያወቅሽ ለምን ዝም አልሽ? የምታውቂው ሚስጥር ምንድን ነው? አያገባሽም አልኩሽ እኮ።
አያገባኝም። እንግዲያውስ አሁን ነው ሂጂ አባዬ፣ ካቶ ማረጉ ጋር ግንኙነት እንዳለሽና የታሰረው ባንቺ ምክንያት እንደሆነ ነግረዋለሁ። እባክሽ ሊያ፣ አባትሽ ይሄንን ከሰማ እስከ መጨረሻውም ይቅር አይለኝም። ታዲያ ንገሪኛ፣ እንዳልነግረው ከፈለግሽ ንገሪኝ ንገሪኝና እኔ ለማንም አልናገርም፣ ግን ማወቅ እፈልጋለሁ። የት ነበርሽ? ቤተ ክርስቲያን። ኪሩቤልን አግኝቼው ነበር። ከነገ ጀምሮ በሰጠሁት አድራሻ ልጃችን እንዲፈልጋት ቃል ለማስገባት ነበር ደውዬ ያገኘሁት። ስላልዋሸሽ አመሰግናለሁ። አረግ ስላልተሳካልኝ ነው እንጂ ከሆነም ልጅሽን እየፈለግኳት ነው። ታዲያ ልጅን እያስፈለግልኝ ነው? ልጄን እንዳገኛት የምትፈልግ አይመስለኝም ነበር። አመሰግናለሁ። ለምን አልፈልጋትም? ሀረግ የልጆች እህት እኮ ናት። በተቻለ መጠን እየፈለግኳት ነው። አይዞሽ፣ አንድ ቀን እናገኛታለን። አመሰግናለሁ። እማ እንድትነግሪኝ እየጠበቅኩሽ ነው። ምኑ ልንገርሽ? አንዱ ሚስጥር ለመናገር ብዙ ሚስጥሮችን ማውጣት አለብኝ። አይጠቅምሽም፣ ይቅርብሽ። እማ የሚጠቅምና የሚጎዳውን ለእኔ ተይልኝ። እኔ አሁን ማወቅ እፈልጋለሁ። ንገሪኝ ንገሪኝ በቃ። ማረጉ የልጅነት ባሌ ነው።